ይህ ነጻ መረጃ የዩቲዩብ ቻናል ነው በትግራይ በጊዜ አስተዳደሩና በህወሀት መካከል ልዩነቶች እየተፈጠሩ ነው የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በጽሁፍና ለትግራይ ቴሌቪዥን ድምጽ በሰጡት መግለጫ ለነገና ለነገ በስቲያ ጥቅምት ሰባት ና 18 2016 ዓ ም የሚካሄድ የካሄድ ስብሰባ የለም የተጠራውም ህጋዊ አይደለም ብለዋል የህወት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ለቅዳሜና ወደ የተጠራው የካድሬዎች ስብሰባ እንደሚካሄድ በጻፉት ደብዳቤ አስታውቋል ነገር ግን የጊዜው አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ መንግስት የማያውቀው የህዝብን ሀብት በማባከን ከቀበሌ እስከ ዞን ስብሰባ መጥራት ምክንያቱ ግልጽ አይደለም ያሉት ፕሬዚዳንቱ ዛሬ ጥቅምት 16 2016 ዓ ም በጽፈት ቤታቸው በኩል በወጡት መግለጫ የተሰቡ ታጋዮች መርዶ በተነገረበት ማግስት ያሉ የመንግስት ስራዎችን ወደ ጎን በመተው መንግስት የማያውቀው የህዝብን ሀብት በማባከን ከጥቅምት አስራ ስድስት አመት ጀምሮ ከቀበሌ እስከ ዞን ስብሰባ መጥራት ምክንያቱ ግልጽ አይደለም ብለዋል የስብሰባው ዋናኛ ተሳታፊ በየደረጃው ያሉ የህዝብ ግንኙነት ኃላፊዎች ሲሆኑ መንግስትና ህዝብ የሰጣቸውን ኃላፊነት ወደ ጎን በሞተው በራሳቸው መንገድ በሄዱ ኃላፊዎች ላይ እርምጃ ተወስዷል የተጀመረውም ህግ የማስከበር እርምጃ ተጠናክሮ ይቀጥላል ሲሉ አረጋግጠዋል እነዚህ የህዝብ ግንኙነት ኃላፊዎች ህዝብን በማስተባበር ያጋጠመን ችግር መፍታት ተተው ወደ መቀለ በመምጣት መንግስት የማያውቀው ስብሰባ ማካሄድ አላማው ግልጽ እንዳልሆነ ፕሬዚዳንት ጌታቸው ረዳ ጨምረው ገልጿል በስብሰባው በተደረገ ጥሪ አንዳንድ አካባቢ ስንቃቸውን ይዘው እንዲመጡ መነገሩን የገለጹት አቶ ጌታቸው የመንግስት አሰራር እንጥሰው በተገኙ ኃላፊዎች በተወሰደ እርምጃ ምክንያት የአመራር ክፍተት እንዳይፈጠር ማስተካከያ እርምጃ እየተወሰደ ነው ብለዋል አሁን ያጋጠመውን ችግር ለማስተካከል ሰራዊቱ ድርጅቱ ህዝቡን በማንቀሳቀስ ይሰራል ያሉት ፕሬዚዳንቱ ሁሉም ነገር በህግ አሰራር ብቻ መከናወን ይገባል ብለዋል በየደረጃው የሚገኙ የመንግስት አካል ህዝብና መንግስት የሰጠውን ሀላፊነት በአግባቡ በመወጣት ህዝብ የሚጠቅም ስራ መስራት አለበት ያሉት ጌታቸው ረዳ ይህንን ለማደናቀፍ የሚሞክር ማንኛውም አካል ጠንካራ ህግ የማስከበር እርምጃ ውስዳል ያሉት ፕሬዚዳንቱ ጥቅምት 15 2016 ዓ ም ጊዜ አስተዳደሩ በማያውቀው እንቅስቃሴ ተገኝተዋል ያላቸውን ስድስት የክልሉ የክልል የክልልና የዞን የህዝብ ግንኙነት ኃላፊዎች በደብዳቤ ከስራ አሰናብቷቸዋል ብዙዎቹ በጊዜው ያስተዳደሩና በህወሀት መካከል እየተፈጠረ ያለው ልዩነት እንዳሳሰባቸው ስጋታቸውን በመግለጽ ይገኛሉ መረጃው የቲክቫ ነው